ጤና ይስጥልን እንዴት ናችሁ እንደምከረማችሁ ሼፍ ዮናስ ነኝ ከኢትዮ ሼፍ እንደምትመለከቱን ዛሬም በሜቴ ዋሻ በር ላይ ገኛለሁ እንግዲህ ዋሻ እንግዲህ ሜቴ ዋሻ ይባላል የተለያዩ ባህላዊ ምግቦች የሚያዘጋጁበት የባህል ሙዚቃ የሚጫወቱበት መሽቱ የሚያሳምር ቦታ ነው እንግዲህ ሰው ሰራሽ ዋሻ በጊዮን ሆቴል ግቢ ይዘጋጀ ነው መግቢያ በር ላይ ነው የሚገኘው እግዚአብሔር በር ላይ ሆኜ ደግሞ ቆንጆ የድንችና የአቮካዶ ሳላድ አሳያችኋለሁ አሰራሩም አቀባበጣም የተለየ ነው እሱ ተመለከታላችሁ ማለት ነው ወደ አሰራሩ ስንገባ እንግዲህ መጀመሪያ ምን አደርጉ መሰላችሁ ቃጭ ካዘጋጀን በኋላ ግብአቶች ጋር አስተዋውቃቸዋለሁ የተከተፈ ቲማቲም ያስፈልገናል እንዲሁ የፈረንጅ ቃሪያ በትልቁ የተከተፈ አናናስ ቆቆሮ አናናስ ተጠቅሜያለሁ እናንተ ፍሬሽ መጠቀም ይቻላል እንዲሁ ደግሞ ኩከምበር የተከተፈ ኩከምበር ፍሬዎቹ የተከተፈ ኩከምበር የተቀቀለ ድንች አለኝ ለማጣፈጫ ወደ ድሬሲንግ ደግሞ ማር ተጠቀማለሁ ጨውቁን ወሬ ሎሚ ተጠቀምና አቮካዶ ጨመሪ መሰራው ምግብ ተመለከታላችሁ በመሃል ደግሞ ሙዝ አስገባበታለሁ በጣም ቆንጆ ሳላድ ነው አሰራሩ ማቀበጣም ተለየ ያሳያችሁ ተካተሪ የመጀመሪያ ስራችን ምንድነው ድሬሲንግ ማዘጋጀት ነው ለማዘጋጀት መጀመሪያ እዚህ ቃጭ ላይ ዘይት እናደርጋለን 2 ሾርባ ማንኪያ ደግሞ ያክል ዘይት ታደርጋላችሁ ልጅ ካዘጋጀን በኋላ እንዲሁም ማር እናዘጋጀምርበታለን 1 ሾርባ ማንኪያ ማር ካደረግን በኋላ ጨው እናደርጋለን ጨው ጨምራለን ቁንዶ በርበሬ እናደርጋለን እንዲሁ ደግሞ ሎሚ ጨምርበታለን ዲካ አረግን በኋላ ሎሚ ውሃ እንዲጣለን ሎሚ ላይ ድሬሱን ገሎሚ እናደርጋለን ተፍሬውን ወጣ አድርጋችሁ ሎሚ ጨምራለን በስመል ድሬሲንግ ይዘጋጃል ጫና ቁንዶ በርበሬ ሎሚ ማር አዘጋጅተናል ትንሽ ሎሚ እናደርግበት ዳንሰን ውሃ ያለው ከሆነ አንድ በቂያችሁ ነው ግን ትንሽ ሎሚ ደቃቅ ስለሆነ ታደርግበታለሁ እንዲህ ካረጋችሁ በኋላ በቀላሉ ምንም ከባድ ስራ የለውም ያመጣን ኩከምበር አናናስ ድንች የፈረንጅ ቃሪያ ቲማቲም ካደረግን በኋላ በድሬሱን እንለውሰዋለን በጣም ያምራል ተመልከቱት ድሬሲንጉ ከአትክልቶቹ ጋር እየተዋሃደ ነው ጨውን ቀምስና ቴስት ቼክ እናደርገዋለን ቆንጆ ነው በጣም ቆንጆ ነው ትንሽ ጨው ካደረግን በኋላ አሁን አቀራረብ ትመለከታላችሁ በጣም ለየት ያለ አቀራረብ ታያችሁ ከዳቦ ጋር እንዴት እንደሚቀርብ ትመለከታላችሁ ዳቦ እናመጣለን ከመጣን በኋላ ይታያችሁ እንደዚህ ሰፋ አድርገላችሁ እንዲህ ካደረግን በኋላ የላኛው ዳቦን ፓርት እንደዚህ እንቆርጠዋለን ካደረጋችሁ በኋላ ይሄን ቡጥ ይወጣል ውፍረት መቀነስ ከፈለጋችሁ ቡጥ ባትመገቡ ይመከራል ቡጥ ዳቦ ብዙ የማወፈር ከአዲጋ ማወፈር ያለው በዚህ መልክ እናወጣዋለን እንደምትመለከቱት ዳቦ ወጥቷል ካረግን በኋላ እንጀርካቸው ቆጣ በኋላ ለደረቀው ሙዝ ታዘጋጁና ያረጋቸው ከታች ሙዝ ይደረጋል
እንዲህ አድርጋችሁ ራሱ መውሰድ ትችላላችሁ። በምሳቃ አድርጋችሁ ወደ ቢሮ መውሰድ ይቻላል። ቢሮ ውስጥ መጠቀም ትችላላችሁ። ይሄን ካረግን በኋላ እዚህ ውስጥ ላይ የተቀላቀለው ሳላድ የት ይገባል? ማቅረቢያ ሳህናችንን እናዘጋጅና በዚህ መልክ ካዘጋጃችሁ እንደዚህ ክፍት አድርጋችሁ ወይ ደግሞ በዚህ መልክ እንሞላውና ዳቦን ከለንከርነዋለን ያድርጋችሁ። በጣም ቀላል የሚዘጋጅ የድንችና የኩከምበር ሳላድ ነው። ካስፈለገንም በጎን ደግሞ ለብቻው ቅልቅሉን አድርጋችሁ በዳቦ መመገብ ይቻላል ማለት ነው። የዛሬ ምግባችን ይሄን ይመስላል። እንግዲህ በጎርብ ጋር ተገኝቼ በሜቴ ዋሻ ውስጥ ያዘጋጀሁት የምግብ አሰራር ይመስላል። በሌላ ፕሮግራም በሌላ ጊዜ እንገናኛለን። እንደተለመደው የዩቲዩብ ቻናላችን ሰብስክራይብ ማድረግ እንዳዘነጉ፣ በተለይ ደግሞ የደወል ምልክቱን ጫን ካላችሁ በዩቲዩብ የምንሰሩ አዲስ ምግቦችን አዲስ ቪዲዮችን ልክላችኋለሁ ማለት ነው። ለዛሬ በቃው። ሼፍን አሰብረው ከኢትዮ ሼፍ ቻው።